መዝሙሩ የእግዚአብሔር ያምላካችን ስም ለዘላለም የተመሰገነ ይሁን። በመቀጠል ቀጥታ ወደ ቀጣዩ የትምህርት ክፍለ ጊዜ ነው የምንተላለፈው። ከቶሮንቶ ካናዳ ቀሲስ ዶክተር መብራቱ ሁላችሁ ባንድ ላይ እንኳን ደህና መጣህ በሉት በጨዋ። ቀሲስ ለረጅም ጊዜ አንድነት ጉባኤ በሚደረግበት ቦታ ላይ በመገኘት ወጣቶችን በማስተማር ህፃናትን በማስተማር ከዚያም አልፎ ደግሞ በየክልላቱ በመናደርገው የክልል ጉባኤያት ላይ ደከመኝ ሰለቸኝ ሳይል ከቶሮንቶ ድረስ ወደ አሜሪካ እየመጣ በተለያዩ ስቴቶች በወንድሞችና በእህቶች ላይ የወንጌልን ቃል የዘራ መምህራችን ነውና በድጋሚ እንኳን ደህና መጣህ በሉልን። የዕለቱን ትምህርት በቀጥታ የሚያስተምረን እሱ ነው። እግዚአብሔር አምላክ ለእያንዳንዳችን ሰሚ ጆሮ አስተዋይ ልቦናን ይስጥልን፣ ለመምህራችንም የወንጌልን ምስጢር ይገልጽለት ዘንድ እግዚአብሔር አምላክ ከእሱ ጋር ይሁን እያልን በጸሎት እናስበው። ብፁዓን አባቶች፣ ብፁዕ አባታችን አቡነ ጎርጎሪዎስ፣ ብፁዕ አባታችን አቡነ ሳሙኤል፣ አባታችን አባ ገብረ ስላሴ፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ ወንድሞችና እህቶች በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን ይህችን ሶስት ቀናት ለእኛ ያደረገውን ፍቅር እያሰብን የሚያስተምረንን የህይወት ቃል ለመማር ፈቃዱ ሆኖ ቤቱ ስለሰበሰበን እንዲሁም ለኛ ለልጆቹ ሚረባንን የሚጠቅመንን ያስተምረንም ዘንድ ፈቃዱ ስለሆነ በቤቱ እናከብረውም ዘንድ ስለወደደ ክብርና ምስጋና አምልኮና ስግደት ለቅዱስ ስሙ ይሁን። አሜን። እስካሁን እየተማርን ቆይተናል። ቀደም ወንድሞች እህቶች ከሚሰጡት ምስክርነት የተነሳ የእግዚአብሔር ፍቅር ሁሌ በውስጣችን እያደገ እንደሆነና ሐዋርያው ቅዱስ ጳውሎስ ለሮሜ ምዕመናን ሲጽፍ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይል ነበር። ስለዚህ እግዚአብሔር ሁሌም ካይምሯችን በላይ ወደ ሆነው ፍቅሩ ስለሚያሳድገን እምናድግበትን መንገድ ስለሰጠን ክብርና ምስጋና አሁንም ለቅዱስ ስሙ ይሁን። አሜን። ከኔ ጋር የምንቆይበት የትምህርት ርዕስ ያው ማስታወሻው ታድሏቸዋል። እዚህ የፓወርፖይንቱንም እንደምናየው ክርስቲያናዊ ድል በሚል ርዕስ እንማራለን። የክርስትና ሕይወታችን በዋነኝነት ከአምላካችን ከእግዚአብሔር ጋር የምንኖረው ኑሮን ከእግዚአብሔር ጋር ህብረት ሪሌሽንሺፕ ያስፈልገናል ማለት ነው። እግዚአብሔር በቸርነቱ እኛን ቅድም እንደተማርነው ዛሬ አባ ሲያስተምሩን ከመልእክቱ እንደተረዳውት እንደተገነዘብነው ወደ ታላቅ ፍቅሩ እኛን ስለጠራ ከመለኮታዊ ባህሪ ተካፋይ እምንሆንበትንም ታላቅ ክብር ስለሰጠን ክርስትና በዋነኝነት ከእግዚአብሔር ጋር የምንኖረው ኑሮን ከአምላካችን ጋር ህብረት ከሌለን ያንን ህብረት ካልተለማመድነው ክርስትናን አልጀመርንም ማለት ነው። ግን ከእግዚአብሔር ጋር ህብረት ስንፈጥር ከዚህ ህብረት የሚያወጣን አንድ መጥፎ ነገር አለ። ያ ክፉ ነገር ኃጢአት ነው። ኃጢአት ሁሌም ከአምላካችን ከእግዚአብሔር ይለየናል። ብዙ የመጽሐፍ ቅዱስ ሊቃውንት ኃጢአትን የሚተረጉሙት በእግዚአብሔር ላይ የሚሰራ በደል፣ እግዚአብሔር ከፈቀደው መንገድ ስንወጣ አምላካችንን እናሳዝናለን። ስለዚህ በሌላ መልኩ ክርስትና ምንድን ነው? ከኃጢአት ጋር የምናደርገው ተጋድሎ። ልብ በሉ፣ በክርስትና ህይወት ከኃጢአት ጋር ሁሌም መጋደል ያስፈልጋል። በኋላ ጥቅሶቹን እናያቸዋለን።
ቅዱስ ጳውሎስ በተለይ ለዕብራውያን ምዕመናን ሲጽፍ ከኃጢአት ጋር እስከ ደም መፋሰስ አልተጋደላችሁም እያለ ይወቅሳቸው ነበር። እግዚአብሔርን ወደ መምሰል ሕይወት እኛ ስናድግ ኃጢአት ከዛ ሊለየን ይሞክራል። በዋነኝነት የነፍሳችን ሶስቱ ጠላቶች ሁላችንም እንደምናውቀው ዲያብሎስ ይህ ዓለምና ሲስተሙ እንዲሁም ስጋችን ካምላካችን ሊለዩን ይሞክራል። የእግዚአብሔር ቃል በግልጽ ዲያብሎስን ተቃወሙ ይላል። ሁላችሁም በእግዚአብሔር ልጆች በቤቱ ያደጋችሁ ናችሁ ቃሉን ታውቁታላችሁ። ያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ዲያብሎስን ተቃወሙ የሚል ቃል አለ። ይሄ ነፍሳችን ጠላት ጥንተ ጠላት ሁሌ ተቃዋሚና እኛን ከእግዚአብሔር ጋር ለመጣል ትግል የሚያደርግ መንፈስ ነው። ለዲያብሎስ እድል እንዳንሰጥ እግዚአብሔር ቃል ያስተምረናል። ዓለም ሌላው የነፍሳችን ጠላት ነው። ዓለም ስንል እግዚአብሔር ፍጥረትን ይሄ ኤግዚስት የሚያደርገው ዩኒቨርሱን አይደለም። እግዚአብሔር የፈጠረው ነገር ሁሉ በጎ እንደሆነ እናውቃለን። እንደ ግኖስቲኮች ማተር የሆነው ነገር ሁሉ ኢቭል ነው ክፉ ነው የሚልን ትምህርት ክርስትና ይቀበል። ዓለም የነፍስ ጠላት ነው ስንል በዓለሙ ያለው ባህሪ ዲያብሎስ የዚህ ዓለም ገዢ ስለተባለ እሱ ነፍሳትን የሚያጠምድበትን አሰራር በዓለሙ ዘርግቷል። ለምሳሌ እግዚአብሔር ቃል ዓለሙን የሚወድ የእግዚአብሔር ጠላት ሆኗል ይላል ያዕቆብ መልእክት ምዕራፍ 4 ቁጥር 5 ላይ። በዓለም ፍቅር የተጠመደ ሰው የእግዚአብሔር ፍቅር በውስጡ እንደሌለ በስጋ አምሮት በስጋ ምኞት በገንዘብ በመመካት የተጠመደ ሰው ለዓለም ራሱን ስላስረከበ የአባት ፍቅር የእግዚአብሔር ፍቅር በእርሱ የለም ይላል ዮሐንስ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ። ስለዚህ በዓለም ውስጥ ያለው ሲስተም ዲያብሎስ ከዘረጋው አሰራር አንጻር የነፍሳችን ጠላት ሌላው ሶስተኛው የነፍሳችን ጠላት ስጋችን። አሁንም አምላካችን ይሄን ስጋ ከሶስቱ የሥላሴ አካላት አንዱ አካል ወልደ እግዚአብሔር ሰው ሆነ ጊዜ አክብሮታል። ግን ይሄ ስጋ ባህሪው ሁሌ የነፍስን ፈቃድ ይቃወማል። ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን ሲጽፍ ምዕራፍ 5 ቁጥር 16 ላይ የስጋ ምኞትን ከቶ አትፈጽሙ፣ የስጋና የነፍስ ፈቃድ እርስ በርሳቸው ይቃወማሉ ይለናል። ስለዚህ የዛሬው ትምህርት ዋነኛው ዓላማ ምንድነው? መድኃኒታችን ኢየሱስ ክርስቶስ ከአሸናፊዎች እንድንበልጥ አድርጎ ዲያብሎስን ድል አድርጎ የኃጢአት አሰራርን ከኛ አርቆ በሞት ላይ በሲኦል ላይ ስልጣን ከሰጠን በኋላ መድኃኒታችን ኢየሱስ ክርስቶስ በሰጠን ድል አድራጊ ሕይወት እንዴት መኖር እንደምንችል መጠቆም። የክርስትና ሕይወት የተጋድሎ ሕይወት ነው ብለናል። ከማን ጋር? በዋነኝነት ከኃጢአት ጋር የምንጋደለው ሕይወት። ድል የምናደርገው ከአሸናፊዎች ከዲያብሎስና ከሰራዊቱ ከአጋንንቱ በእነሱ ላይ ድል በሰጠን በአምላካችን። ይህንን ሕይወት እንዴት እንኖራለን? ድል አድራጊ ሁነን አምላካችንን አስደስተን እንዴት እንደምንኖር በዛሬው ትምህርት በዋነኝነት እንማራለን። ካለን ሰዓት አንጻር ትምህርታችንን በሶስት ዋና ዋና ክፍሎችን ከፍላለን። የመጀመሪያው ክፍል የዚህ መንፈሳዊ ተጋድሎ የማይታየው ውጊያችን ከዲያብሎስና ከሰራዊቱ እንዲሁም እንደ ቅዱስ ጳውሎስ አገላለጽ ከጨለማ ዓለም ገዦች ጋር ከማይታዩ ረቂቃን መናፍስት ጋር ከሆነ ይህ የማይታየው መንፈሳዊ ተጋድሎ ባህሪው ምንድነው? ምን ይመስላል? በመጀመሪያ ደረጃ ይሄንን እናያለን። ሌላው ሁሌም ነፍሳችንን ከአምላካችን ሊለይ የሚችል ይህ ጠላት ባህሪው ምንድን ነው? እንዴት ነው ነፍሳችንን የሚያጠምደው? እንዴት ነው የሚጥለን? የሚለውን እናያለን። በመጨረሻ ደረጃ እንዴት እንዋጋ? ስለ ትጥቆቹ መጽሐፍ ቅዱስ ይነግረናል። ሁሌም በተሰጠን የድል ሕይወት ለመኖር ምን ያስፈልገናል የሚሉትን ነጥቦች ካየን በኋላ
የታደላችሁ ወረቀት ላይ ሶስት የመወያያ ጥያቄዎች አሉ። መጨረሻ ላይ በእነሱ ላይ ውይይቱን እናጎለብታለን። ይህ ዝነኛ ጥቅስ ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን ሲጽፍ በህብረት ይህንን ጥቅስ በማንበብ እንጀምራለን። ለኤፌሶን ምዕመናን ምዕራፍ 6 ከቁጥር 11 እስከ 17 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ብሎ ሁለት ዋና ዋና ነገሮችን ይነግረናል። አንደኛ የክርስትና ህይወት የተጋድሎ ህይወት ነው ከተባለ መጋደላችን ከማን ጋር እንደሆነ፣ በዚህ ተጋድሎ ድል አድራጊ ለመሆን እንዴት አይነት ትጥቆችን መያዝ እንዳለብን። እኛ በስጋና ደም የተወሰንን ሰዎች ነን፣ ረቂቃን ፍጥረታት አይደለም። እንደ መላእክት እማንታይ ከእሳትና ከነፋስ የተገኘን ረቂቃን አይደለም። እምንጋደለው ግን ከመላእክት ወገን የነበረ ከክብሩ የተጣለ እንደ ስሙ በግሪኩ ዲያቦሎስ ወይንም ዲያብሎስ በዕብራይስጡ ደግሞ ሸይጣን ወይንም ሰይጣን የተባለ ሁሌም ተቃዋሚ ተጻራሪ የሚባል ትርጉም ካለው ከዛ ከጨለማ ዓለም ገዢና ከስልጣናት ጋር እንዲሁም ከክፋት መንፈሳውያን ሰራዊት ጋር። ይህ ጠላት ቀላል ጠላት አይደለም። አንድ አባት ምን ብሏል? የዚህ ዓለም ሳይንስ ስለ ዓለም ተፈጥሮ የሚለውን ነገር እንተው፣ መቼም በእግዚአብሔር ህልውና የማያምኑ እግዚአብሔር ዓለሙን አስገኘ ብለው የማያምኑ የዓለም ፈጣሪ እንደሆነ የማይመሰክሩ ኤቲስቶች ዓለም የኢቮሉሽን ውጤት እንደሆነ ይነግሩናል። ስለ ቢግ ባንክ ቲዮሪ የሚሉትን እንሰማለን። ድንገት ዓለም ተገኘ ይሉናል እና መቼ ተገኘ ሲባሉ የሚናገሩት ግን ሰው ሊረዳው የማይችለው በቢሊየን የሚቆጠሩ ዓመታትን ከእንደዚህ አይነት ከ14 ቢሊየን ዓመታት በፊት የሆነ ቢግ ባንግ ነበር፣ ዓለም ተፈጠረ ይሉናል። አንድ ቴዎሎጂያን ለእነዚህ ሰዎች አባባል ሲመልስ ምን አለ? ዓለማውያን የዓለም ሳይንቲስቶች ስለሚሉት ቢግ ባንግ ቴዎሪ ምን ትላለህ ሲሉት፣ ያ የተሰማው ታላቅ ጩኸት እግዚአብሔር እጁን አጨብጭቦ ብርሃን ይሁን ባለ ሰዓት ነው አለ። ምን ለማለት ነው የፈለገው? የዚህ ፈጣሪ የዚህ ሁሉ አስገኚ እግዚአብሔር ነው ለማለት ፈልገው ነው። እና በቤተ ክርስቲያን ትምህርት ግን መድኃኒታችን ኢየሱስ ክርስቶስ በሥጋ ከመገለጡ በፊት 5500 ዓመታት እንደነበሩ ከዛ ደግሞ ከተወለደ በኋላ 2000 ዓመታት በአጠቃላይ ዓለም ከተፈጠረ የ7500 ዓመታት ጊዜ እንዳለ ይገመታል። ወደዚህ የገባሁት ምን ለማለት ፈልጌ ነው? በመጽሐፍ ቅዱስ ታሪክ ያ የሰው ልጆች ጠላት አዳምንና ሔዋንን እንዴት እንዳሳተ እናነባለን። እና አንድ አባት ምን አሉ? ስለዚህ የምንዋጋው ጠላታችን ሰውን የማሳት የ7000 ዓመታት ኤክስፒሪየንስ አለው። ግልጽ ነው? የ7000 ዓመታት ሰውን የማሳት እጅግ በረቀቀ ዘዴ ሰውን መሸንገል የሚችል ጠላት። አሸናፊዎች የምንሆነው የእግዚአብሔር ቃል እንደሚያስተምረን የዲያብሎስን ሽንገላ ስንረዳ፣ በኋላ ጥቅሶቹን እናያቸዋለን። የሰይጣንን ሐሳብ አንስተውም ይላል ቅዱስ ጳውሎስ፣ ሽንገላውን ተቃወሙ ይላል። ለዚህ ጠላት እድል ፈንታ አትስጡ ይላል። ታዲያ ሐዋርያው በዚህ መልእክቱ ስድስት ነገሮችን ያዙ አለ። ልብ በሉ፣
ወገባችንን ለመታጠቅ የእውነት ቀበቶ ያስፈልጋቸዋል አለ። የጽድቅ ጥሩር ልክ አንድ ሮማዊ ወታደር በሚለብሰው የሚሊታሪ ልብስ አንጻር ነው ቅዱስ ጳውሎስ የነገረን። ጥሩር ከጠላት የሚመጣውን ሰይፍ የሚከላከል የደረት ልብስ። ከእምነት ቀበቶ ቀጥሎ የጽድቅ ጥሩርን ልበሱ ደረታችሁ ላይ። ከዛ የሰላም ወንጌልን ተጫሙ። አንድ ወታደር ጫማ ድጋፍ እንዴት እንደሚሆነውና በውጊያ እንዴት እንደሚያስፈልገው እናውቃለን። የእምነት ጋሻ፣ እምነት ደግሞ በጋሻ ተመስሏል። የመዳን ራስ ቁር፣ እዚህ ላይ የሚደረግ ሄልሜት የሚሉት ከጠላት የሚመጣውን ፍላጻ የሚከላከልበት ራሱን ወታደሩ ራሱን የሚጠብቅበት በጣም አስፈላጊ መሳሪያ። መጨረሻ ላይ የመንፈስን ሰይፍ ያዙ ይላል። ወታደሩ ይሄንን ይመስላል። የሮማ ወታደር ልክ እንደዚህ ነው የሚለብሰው። አለባበሱ አያያዙ የእምነት ጋሻውን ይዟል። እዚህ ላይ እንደምታዩት ጋሻ አለ፣ ከላይ የራስ ቁር አለ፣ ደረቱ ላይ ያደረገው ጥሩር ይባላል፣ የደረት ልብስ ይባላል፣ ሰይፍ ታጥቋል፣ እንደገና ጫማም አለው። ወገቡ ላይ ደግሞ በቀበቶ ይታጠቃል። አሁን ይሄ የምናየው ስዕል የሚገልጽልን አንድ ምድራዊ ወታደር በምድራዊ ጦርነት ድል አድራጊ ለመሆን የሚለብሰው ልብስ ነው። በመንፈሳዊ እይታ ስንተረጉመው በመጀመሪያ ደረጃ የተባለው ወገባችሁን በእውነት ታጥቃችሁን። በጣም ደስ በሚል መልኩ ይህ የእውነት ቀበቶ የንጉሳችን የመሲሁ ቀበቶ ነው። ኢሳይያስ የተባለው ነቢይ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 5 ላይ የመሲሁ የወገቡ መታጠቂያ ጽድቅ። ጽድቅ የሚለው የግዕዝ ቃል በአማርኛ በቀጥታ ሲተረጎም እውነት ማለት ነው። እገሌ ጻድቅ ነው ስንል እውነተኛ ነው ማለታችን። ስለዚህ የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል ተብሏል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 5። ስለዚህ የእውነት ቀበቶ ይሄ እውነተኛ ህይወት ማለት ነው። መልካም ባህሪ። መድኃኒታችን ኢየሱስ ክርስቶስ እኔ መንገድና እውነት ህይወትም ነኝ ብሎናል። እውነታችን አሜን የተባለለት ንጉስ ያ ኢየሱስ ክርስቶስ። የእግዚአብሔር ልጆች እንደ ጌታቸው እውነተኞች ናቸው። አለበለዚያ መጽሐፍ ቅዱስ በጣም ያስጠነቅቃል። ህይወታችን ውስጥ ውሸት ካለ፣ ውሸታሞች ከሆነ ወይንም ክርስትናን በእውነት እማንኖረው ከሆነ ቅዱስ ጳውሎስ ለቲቶ ሲጽፍለት በወቅቱ የነበሩ ሰዎችን ባህሪ አንስቶ እንደገሰጻቸው እውነተኛ ያልሆነ የእምነት ምልክት ብቻ የአምልኮ ምልክት ብቻ ካለ አምላካችንን በማምለካችን እውነተኞች አይደለም። እግዚአብሔር ደግሞ የሚዘበትበት አምላክ አይደለም። የሐሰት ባለቤት አቡሃላ ሐሰት የተባለ ውሸትን ከባህሪው አፍልቆ የሚናገር ዲያብሎስ እንደሆነ እናውቃለን። የእግዚአብሔር ቃል ያው የእግዚአብሔር ልጆች ከዲያብሎስ ልጆች በዚህ ይለያሉ። የዲያብሎስ ልጆች እንደ አባታቸው ውሸታሞች ናቸው። የእግዚአብሔር ልጆች ግን ጌታቸው እውነት እንደሆነ እውነትን ይናገራሉ፣ የእውነት ነገርን ያደርጋሉ፣ የእውነት አምልኮን ያመልካሉ። ስለዚህ የምንታጠቀው የእውነት ቀበቶ እውነተኛ ማንነት ነው። ማንነታችንን የሚገልጽ መልካም ባህሪ። ሁለተኛው መሳሪያ የጽድቅ ጥሩር። ጥሩር ደረት ላይ የሚደረግ ልብስ ነው አልኳችሁ። በወታደሩ አለባበስ የደረት ልብስ ነው። ይሄም የእግዚአብሔር ልብስ ተብሎ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 17 ላይ ተጠቅሷል። ኢሳይያስ 59:17 እግዚአብሔር ለፍርድ በተነሳበት ሰዓት ጽድቅን እንደ ጥሩር ለበሰ ይላል። ጽድቅ እውነት ነው እና የጽድቅ ጥሩር ጠላትን የምንከላከልበት እምነት እውነተኛ ማንነት ነው። መጽሐፍ ቅዱስ ስለ እግዚአብሔር ልጆች እውነተኛ እምነትና እውነተኛ አምልኮ መገለጫ ጻድቅ በምን ይኖራል ይላል?
በእምነት ይኖራል። እግዚአብሔር ልጆች አማኞች ናቸው፣ አምልኳቸውም የእውነት ነው። ስለዚህ ሌላው ትልቁ መሳሪያ የሚያስፈልገን ጻድቃን የሚያስብለን፣ እውነተኞች የሚያስብለን። ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ፣ አባታቸውን ይመስላሉ፣ በሕይወታቸው ብፁዓን ናቸው፣ እግዚአብሔርን ያከብራሉ። እውነት የሆነውን ጌታ እምናመልክበት ሕይወት ያስፈልገናል። ሌላው ሶስተኛው የሰላም ወንጌል። የሰላምን ወንጌል ተጫምታችሁ ነው የሚለው። ወታደሩ በውጊያው ጫማ ያላደረገ ከሆነ በብዙ መልኩ ይጎዳል። የሰላምን ወንጌል መጫማት፣ ቃሉን መልበስ፣ የሰላሙን ወንጌል የሚሰብኩትን ሰዎች አሁንም ልክ ሐዋርያው ቅዱስ ጳውሎስ የሰላምን ወንጌል ተጫምታችሁ ባለበት አንጻር ኢሳይያስ የተባለው ነቢይ ሰናይ እገሪሆሙ ለእለ ይእዜኒሁ ሰናየ ዜና፣ መልካሙን ዜና፣ መልካሙን የምስራች የሚናገሩ ሰዎች እግሮቻቸው እንዴት ያማረ ነው ይላል። እጅግ ያማረ እግር ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ እንደምናነብ። ወንጌል በዋነኝነት የምስራች ድምጽ። ወንጌል ማለት የቃሉ ትርጉም የምስራች ማለት። ያ የምስራች ምንድን ነው? የእግዚአብሔር መንግስት ነው። በመድኃኒታችን በኢየሱስ ክርስቶስ አገልግሎት በዋነኝነት ወንጌሉን የጀመረበትን አገልግሎት ስንሰማ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል አዋጅ ነው። የመንገድ ጠራቂው የዮሐንስ አዋጅ ነበር፣ የእግዚአብሔርን መንግስት ለሰዎች ማወጅ። ስለዚህ የእግዚአብሔር ልጆች በምድር ቢኖሩ በባህሪያቸው ሰማያውያን ናቸው። አገራችን በሰማይ ነው ይል ነበር ሐዋርያ። ስለዚህ ለእግዚአብሔር መንግስት ራሳችንን የምናዘጋጅበት ህይወት ያስፈልገናል። በምድር ብንኖርም ሁሉ ጊዜ ሐሳባችን በሰማይ። ቅዳሴ ላይ ዲያቆኑ በቆምንበት ሰዓት አሁንም ተንሱ ለጸሎት ይለናል። በሐሳብ ተኝተን ከሆነ በመንፈስ እንንቃ ማለቱ። ካህኑ አልዕሉ አልባቢክሙ ልቡናችሁን ከፍ አድርጉት ይላል። እኛ ደግሞ ምንላውን ባንረዳው ልክ አባቶቻችን ባዘጋጁልን ስርዓት በነሃ በእግዚአብሔር አምላክነ በእውነት በአምላካችን በእግዚአብሔር ዘንድ ነን እንላለን። ቅዳሴ በምድር ላይ ያለ ሰማያዊ አምልኮን በምድር ብንኖርም በአምልኮ ከቅዱሳን መላእክት ጋር ሰማያዊ ህብረት ስለሚያሰጠን በሰማይ። ስለዚህ እምትመጣውን የእግዚአብሔርን መንግስትን ኑሮ የእግዚአብሔር ልጆች በምድር ይለማመዱታል። ያ ህይወት አላቸው ማለት ነው። ሌላው የእምነት ጋሻ የሮማው ወታደር የሚይዘው ጋሻ። ስለዚህ የሚናገሩ ሰዎች እንደሚያብራሩት ዙሪያውን በቆዳ የተለበጠ ነው እና ያ ቆዳ እርጥበት አለው። አገልግሎቱ ምንድነው? ከጠላት አንድ መሳሪያ አንድ ፍላጻ ሲወረወር የቆዳው እርጥበት ፍላጻውን ያበርዳል፣ ወታደሩንም ይከላከልለታል። እንደ ቅዱስ ጳውሎስ አገላለጽ ይህ የእምነት ጋሻ ተብሏል። ክርስቲያኖች ከጠላት ጋር በሚያደርጉት ተጋድሎ እምነታቸው የጠላትን ፍላጻ የሚመክቱበት ጋሻ ነው። እምነት ከሌለ እንደ መጽሐፍ ቅዱስ አገላለጽ ያለ እምነት እግዚአብሔርን ከቶ ደስ ማሰኘት አይቻልም። ለሚጠራጠር ሰው ከእግዚአብሔር አንዳች የሚያገኝ አይምሰለው ተብሏል። ስለዚህ ከእግዚአብሔር ጋር ያለን ህብረት የሁለመናችን መሰረት እምነታችን። ይሄ ለሁላችንም ግልጽ የሆነ አገላለጽ ነው። ሌላው መሳሪያ የመዳን ራስ ቁር ነው። ወታደሩ ጭንቅላቱ ላይ የሚያደርገው አንድ ወታደር ጦርነት ላይ ተቀምጦ በሚያደርገው ትግል ጭንቅላቱ ከተመታ ምን እንደሚሆን እናውቃለን አይደል? በቀላሉ ይሞታል። ጭንቅላቱን የሚከላከልበት ጥሩር ወይንም ሄልሜት ያስፈልጋል። ቤተ ክርስቲያን የመድኃኒታችን ኢየሱስ ክርስቶስ ሙሽራ ናት። እኛ ደግሞ ምእመን የምንባለው የክርስቶስ አካል አባላት ነን። ስለዚህ የእምነታችን ራስና ፈጻሚ ማን ነው? ማን ነው? እግዚአብሔር ይመስገን። መድኃኒታችን ኢየሱስ ክርስቶስ ነው። እሱን ካልያዝን በቀላሉ
በጠላት ድል እንደረጋለን ብቻችንን ምንዋጋው ወቅ አይደለም እግዚአብሔር ነብይ ዳዊት እግዚአብሔርን አለቴ አምባዬ መድኃኒቴ አምላኬና መታመኛዬ ይያለ በአምላኩ ያለውን መታመን ይገልጽ ነበር ሐዋርያው ቅዱስ ጳውሎስ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር እስራኤላውያን የጠጡበት ያ ምንጭ ያ አለት ክርስቶስ ነው እያለ ይናገር ነበር ስለዚህ ራሳችንን እምንሸሽግበት ራሳችንን እምናስጠጋበት አለት አምላካችን ነው በእርሱ ተመስርተን መኖር እንዳለብን የሚያረጋግጥ አገላለጽ ሌላ የመጨረሻው መሳሪያ የመንፈስ ሰይፍ ቅዱስ ጳውሎስ ይሄን በግልጽ ነው የነገረን መጨረሻ ላይ የመንፈስን ሰይፍ ያዙ ካለ በኋላ እርሱም የእግዚአብሔር ቃል ነው ይላል የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ እጅግ ስለታም ከጠላት ዲያብሎስ ጋር በሚናደርገው ትግል እለት እለት በቃሉ ልናድግ ይገባል የእግዚአብሔር ቃል በመላእክት በውስጣችን ሊኖር ይገባል ዘወትር ቃሉን ማንበብ በቃሉ መታነጽ በቃሉ ህይወታችን ሊቀየር ይገባል ስለዚህ ይሄ የእግዚአብሔር ቃል ትልቁ መሳሪያችን ነው ጠላትን ድል እናደርግበት እዚው ላይ ግን ይሄ የእግዚአብሔር ቃል የመንፈስን ሰይፍ ተብሎ ተገልጿል ክርስቲያኖች ያ የመንፈስ ሰይፍ ተብሎ የተገለጸው ከእግዚአብሔር ጋር በሚኖረው ግንኙነታቸው ዘወትር ከአምላካቸው ጋር እየጸለዩና እሱን እያከበሩ በመንፈስ እግዚአብሔርን ስለሚያመልኩ ያ የመንፈስ ቃል የጸሎት ህይወታቸው ከአምላካቸው ጋር በሚነጋገሩበት ሰዓት እግዚአብሔርን ባከበሩ ሰዓት በጸለዩ ሰዓት ወደ ጠላት የሚወረውሩት ፍላጻ አለ ማለት የእግዚአብሔር ቃል ባለማቋረጥ እንድንጸልይ ስንጸልይም በመንፈስ መጸለይ እንዳለብን ዘወትር ይነግረናል ስለዚህ ቃሉን ማንሰማ ከሆነ ቃሉን ምንሰማበት የዕለት ተዕለት ህይወት ከሌለን ዘወትር ከአምላካችን ጋር በጸሎት ማንገናኝ ከሆነ የመንፈስ ሰይፋችንን ጥለናል በቀላሉ በጠላታችን ድል እንደረጋለን ማለት እንግዲህ ሐዋርያው ቅዱስ ጳውሎስ እንደነገረን ይህ ውጊያ መጋደላችን ጽኑ ውጊያ ነው ስለሆነም ምን ያስፈልገናል ማለት ነው ዝግጅት ያስፈልገናል ሐዋርያው ቅዱስ ጳውሎስ ልትይዟቸው ይገባል የሚሉ መሳሪያዎችን በመያዝ ልንታጠቅ ይገባል ከኛ ማድረግ ያለብንን ዝግጅት ካደረግን በኋላ ደግሞ ልንረዳው የሚገባው ትልቁ ቁም ነገር በራሳችን አሸናፊዎች መሆን አንችል የሐዋርያ ለሮሜ ምዕመናን ሲጽፍ ምዕራፍ 8 ቁጥር 37 ላይ በእርሱ ከአሸናፊዎች እንበልጣለን ይላል አምላካችን ድል የሰጠን እነዚህ ኃይለኞች ቅድም ቅዱስ ጳውሎስ የክፉ መንፈስ ሰራዊት ያላቸው ዲያብሎስና ሰራዊቱ ናቸው ኦርቶዶክሳዊት ቤተክርስቲያን ስለ ሰይጣንና ስለ ሰራዊቱ ያላት ግንዛቤ በጣም የሚደንቅ አባቶቻችን ዘወትር ያስጠኑን የዘወትር ጸሎትን እንኳን ካስተዋወሳችሁ ሁሌ ጸሎታችንን ስንጀምር ያምላካችንን ሶስትነት በስመ አብ ወልድ መንፈስ ቅዱስ አህዱ አምላክ ሶስትነትና አንድነት ከመሰከረን በኋላ እክህደከ ሰይጣን ብለን ዘወትር ሰይጣንን እንድናወቅስ ቤተክርስቲያን ታስተምረናለች በዚህ ውጊያ ውስጥ ለጸሎት ስንቆም እንኳን ጠላትን አውግዘን ከአምላካችን ጋር እንድንነጋገር ታስተምረናለች ህፃናት ሲጠመቁ አይታችሁ ከሆነ መጽሐፈ ክርስትና የሚባለውን ጸሎት ስታነቡት በተደጋጋሚ ጠላትን ያውግዛል የሰይጣንን አሰራር ያውግዛል ቤተ ክርስቲያን ጠላትን መጥራት ለምን አስፈልጋት? በአካባቢዋ እንዳለ ስለምታውቅ ዲያብሎስ በዙሪያችን ያናፋል ተብሎ ነው የተገለጸው በቅዱስ ጴጥሮስ መልእክት። ስለዚህ ህፃናቱ ንጹሃን ናቸው ግን የጠላትን አሰራር በማውገዝ ካህኑ ውሃውን ይባርካል። ሁሌ በዘውትር ጸሎት አሁንም ካህኑ ኩሎ ቀናተው ኩሎ መከራው ኩሎ ግብረ ሰይጣን ወምክረ ሰብእኳን አርህቅምኔ ሰይጣንን አሰራሩን የክፉ ሰዎችን ወጥመድ ከኔም ከዚህ ከቅዱስም ስፍራ
ከምእመናንም አርቅ ያለ ይጸልያል ስለዚህ ቤተክርስቲያን ስለዚህ መንፈሳዊ ውጊያ ጥሩ ግንዛቤ አላት ማለት እና ሰይጣን ዘወትር በህይወታችን የሚያመጣብንን መንፈሳዊ ውጊያ ባህሪ ማወቅና መገንዘብ በምን መልኩ እንደሚፈተነን እንዴት እንደሚያጠምደን እንዴት ድል እንደሚያደርገን ልናውቅ ይገባል። አንድ ቀላል ምሳሌ በመስጠት መጀመር እንችላለን። አንድ ኦርቶዶክሳዊ ወጣት ከጋብቻ በፊት ባለበት ህይወት ለምሳሌ ነው እንምጠቅሰው እያንዳንዳችን በህይወታችን የተለያየ አይነት ጾሮች ይኖሩናልና ያ ወጣት እግዚአብሔርን እያመለከ አምላኩን እያከበረ መኖር የሚፈልግ ወጣት ነው። ነገር ግን ከጋብቻ በፊት በትዳር አልተወሰነም እና በዚህ ከጋብቻ በፊት በሚኖርበት ህይወት መጽሐፍ ቅዱስ ስጋንም መንፈስንም ከመያረክስ ነገር ሁሉ አርቀን ራሳችንን ለአምላካችን መቀደስ እንዳለብን ስለሚያስተምር ራሱን ከዝሙት ህይወት አርቆ ለእግዚአብሔር ሁሌ ማቅረብ ይፈልጋል። የቅድስና ህይወትን መኖር ይፈልጋል። ግን ልክ ቅዱስ ጳውሎስ ለሮሜ ምዕመናን ምዕራፍ 7 በቁጥር በተለይ ከቁጥር 15 እስከ 19 ላይ እንደገለጸው የማደርገውን አላውቀውምና የምጠላውን ያን አደርጋለሁ ዳሩ ግን የምወደውን እርሱን አላደርገው ፈቃድ አለኝና መልካሙን ግን ማድረግ የለኝም የማልወደውን ክፉን ነገር አደርጋለሁ ዳሩ ግን የምወደውን በጎን ነገር አላደርግም እንዳለ የኦርቶዶክሳዊ ወጣት ሁሌም እግዚአብሔርን ከማያስደስት የዝሙት ህይወት ራሱን አርቆ አምላኩን ማክበር ቢፈልግም የሰይጣን ፈተናዎች በተለያየ መልኩ ይመጡበታል። በተለይ በግሪክ ኦርቶዶክስ ቤተክርስቲያን የሚታወቁት ገዳማውያን ከሰይጣን ጋር የመታገልና ሰይጣንን ድል የማድረግ ባህሪ ስላላቸው ስለዚህ ፈተና በጻፉበት ያው ሪፈረንሱን ለመጻፉ ወከረ ያለው ፊሎካሊያ በተባለው መጽሐፋቸው ከሰይጣን የሚመጡ ባህሪያት ስድስት ፈተናዎች ስድስት አይነት ባህሪያት እንዳላቸው ዘርዝረዋል። የመጀመሪያው ሰይጣንና አጋንንቱ የምንወድቅበትን ሐሳብ ያቀርባሉ። እንዲህ ብታደርግ በምናየው ነገር መፈተን ይሄ አሁን ያየነው ወጣት ራሱን ለአምላኩ መቀደስ ቢያስብም ለእግዚአብሔር መለየት ቢያስብም መንገድ ላይ በሚያያቸው ሴቶች በተለያየ ሐሳብ ሰይጣን የዝሙት መልእክት እየላከ ውስጡን ይፈትነዋል። ስለዚህ ሰይጣንና ሰራዊቱ እኛን የሚያጠምዱበት የመጀመሪያው መንገድ የምንወድቅበትን ሐሳብ ማቅረብ። የፈተናው አይነት ሊለያይ ይችላል። ምናልባት የሌሎቻችን ጾር ቁጣ ሊሆን ይችላል፣ ትዕቢት ሊሆን ይችላል። ሰይጣን በትዕቢት እንዴት እንደተዋረደና ክብሩን እንዴት እንዳጣ ስላወቀ እኛን በዚህ ፈተና ጥሎ ከመንፈሳዊው ትግል ውጪ ለማድረግ ብዙ ጊዜ ይሞክራል። ስለዚህ ከሰይጣንና ከሰራዊቱ የሚመጣው የመጀመሪያው ፈተና ባህሪ ሐሳብ ማቅረብ፣ እንዲህ ብታደርግስ፣ እንዲህ ብትሆንስ እና ያ ሐሳብ ሲመጣ እዚህ ደረጃ ላይ ሐሳቡን ከኛ ማስወገድ ከቻልን ድል አድራጊዎች እንሆናለን። ይሄ ወጣት በሚሰራው በስጋ ፈተና ለመፈተን ከሰይጣን ፈተና ሲመጣበት እዚህ ላይ ሐሳቡን ማቆም ከቻለ ድል አድራጊ መሆን ይችላል። አንድ የምንወድቅበት ክፉ ሐሳብ ከሰይጣን ሲመጣ ዝም ብለን ካስተናገድነው፣ ሁለተኛው ደረጃ በውስጣችን እረፍት የማጣት ስሜት ይሰማናል። በስጋ እንፈተናለን። ያንን የፈተነንን ክፉ ፈተና ደግሞ ላለማድረግ የሰማነው የእግዚአብሔር ቃል ይወቅሰናል። ቃሉ እኮ እንዲህ ይላል፣ በቅድስና መኖር እንዳለብኝ የእግዚአብሔር ቃል ይነግረኛል፣ ስጋዬ ደግሞ ይሞግተኛል። ሐዋርያው ቅዱስ ጳውሎስ እኔ ምንኛ ምስኪን ፍጥረት ነኝ ብሎ ራሱን በገለጸበት ፈተና ይወጣትም ይፈተናል። ሐሳቡ በቀረበበት ሰዓት ሰይጣንና ሰራዊቱ እኛን የሚያጠምዱበትን ሐሳብ ወደኛ አይላኩ ማለት አንችል። የሚላከውን ፈተና መከላከል አንችል። ፈተና አይደረስብን ማለት አንችል።
የሚመጣውን ፈተና ግን መቃወም እንችላለን። የሥጋ በሥጋ የሚሰራው የዝሙት መንፈስ ወደዚህ ወጣት ሲመጣ አምላኬን ማክበር አለብኝ። አምላኬ ስለኔ ሞቷል፣ ስለኔ ውድ ዋጋ ከፍሏል፣ ደሙን አፍስሷል፣ በዋጋ የገዛኝ አምላኬ ነኝ፣ ራስን ማርከስ የለብኝም ብሎ ይህንን ፈተና መቃወም ይችላል። ይሄ ወጣት ዝም ብሎ ይህንን ፈተና ካስተናገደው ግን በውስጡ የሚፈጠረው ሁለተኛው ደረጃ ይሄ ምን ይባላል? እረፍትን የማጣት ስሜት። በውስጡ በጣም ይረበሻል፣ በጣም ይታወካል፣ በጣም ይጨነቃል። ፈተናውን እዚህ ደረጃ ላይ መቁረጥ ካልቻለ የሚቀጥለው ስቴፕ የፈተናውን አሳብ በአይምሮ ማመላለስ። መንገድ ላይ ስላያቸው ኢሜጆች፣ ስላየው ሙቪ፣ ስላነበባቸው ህሊናን የሚያረክሱ መልእክቶች፣ ስላያቸው ጋዜጣዎች፣ መጽሔቶች በአይምሮ እያሰላሰለ የሰይጣንን ፈተና ወደ ውስጡ ይጋብዛል። ይሄ ደረጃ ምን ይባላል? የሰይጣንን ክፉ መንፈስ በውስጥ ማንገስና ከሰይጣን ከመጣው ሐሳብ ጋር መጫወት ይባላል። ሐሳቡን በውስጡ እያጎለበተ ነው፣ በውስጡ እያነገሰ። እዚህ ደረጃ ላይ የጠላትን ሐሳብ መቃወም ካቃተው የሚቀጥለው አራተኛው ስቴፕ ሰይጣን ላመጣው ፈተና ራስን ሙሉ ለሙሉ ተገዢ ማድረግ። እዚህ ደረጃ ላይ ከደረሰ ምንም እንኳን በሩካቤ ባይወድቅም በዝሙት ባይወድቅም ውስጡ ግን የሳላቸው ብዙ ስጋን የሚያረክሱ ኢሜጆች አሉ። ሁላችንም እንደምናውቀው ኃጢያት የስጋ ኃጢያት ብቻ ሳይሆን የመንፈስም ኃጢያት አለ። መንፈሳችን በተለያየ ሐሳብ ከረከሰ ለዛ ስሜት ተገዢ ከሆነ አምላካችንን አሳዝነናል። ለዚህ ነው ቤተክርስቲያናችን ቅዳሴ ወለመቡ ነውረ ህሊና ዘቦ ይቅረብ። የህሊና ነውር ያለበት ርኩሰተ ህሊና፣ ነውረ ህሊና፣ ርሳተ ህሊና ያለበት ሰው ራሱን ከዚህ ይጠብቅ እያለች ኦርቶዶክሳዊት ቤተክርስቲያናችን በስጋ ላይ ከሚሰራ ኃጢያት ብቻ ሳይሆን ከመንፈስም ኃጢያት ራሳችንን እንድንጠብቅ የምታስተምር። ብዙ ጊዜ ወጣቶች ኃጢያት የሚመስላቸው በዝሙት መውደቅ ብቻ። የዝሙትን መንፈስ በውስጥ ማንገስና በህሊና ማንሸራሸር ግን እንደ ኦርቶዶክሳዊት ቤተክርስቲያን ትምህርት ኃጢያትም። አምላካችን እኛን ካዘጋጀበት የክብር ህይወት ያርቀናል። መድኃኒታችን ኢየሱስ ክርስቶስ በግልጽ አንድ ወጣት ወደ ሴት አይቶ ከተመኘ በልቡ እንዳመነዘረ ነግሮን። ስለዚህ ይህ ወጣት እዚህ ደረጃ ላይ ከደረሰ ራሱን ተገዢ አድርጓል። የሚቀጥለው አምስተኛው ስቴፕ በውስጡ የፈተነውን የዝሙት ፈተና የሚያስተናግድበትን መንገድ መፈለግ። ወይ ወደ ፓርቲ ይሄዳል፣ በቀላሉ ስሜቱን ወደሚያስተናግድበት ቦታ ይሄዳል። በዚህ በሰለጠነው ዓለም ደግሞ በጣም በሚገርም መልኩ ኃጢአት የሚሰራው በሰለጠነ መልኩ ሰዎች በኢንተርኔት ይረክሳሉ። በተለያየ መልኩ ከእግዚአብሔር የሰጣቸውን የልጅነት ጸጋ ያጣሉ። ስለዚህ የተለያዩ ልምዶች ያዳብራል። የሥጋውን ስሜት የሚያስተናግድበትን መንገድ ምንም እንኳን ዝሙቱ አክቹዋሊ በሥጋ ባይፈጸምም በውስጥ ራሱን ያረክሳል። ክርስቲያኖች ሁሌ ልናውቀው የሚገባን አንድ ትልቅ ቁም ነገር፣ ኃጢአትን የሕይወታችን ልምድ ካደረግነው ይህ አደገኛ ነገር። ኃጢአት ልምድ ከሆነብን ያንን ኃጢአት ቆርጦ ማስወጣት እጅግ በጣም ከባድ ይሆን። ስለዚህ ይህ ወጣት ከሰይጣን ከዓለም ከሥጋ የትምህርታችን መጀመሪያ ላይ ሦስቱ ጠላቶቻችን ብለን ከገለጽናቸው የሚመጡብንን ፈተናዎች መጀመሪያ ላይ ሰይጣንና ሰራዊቱ ሐሳቡን ሲያቀርቡ መቁረጥ ካልቻለ ይህ ኃጢአት ልምዱ ሊሆንበት ይችላል ማለት ነው። በዚህ ኃጢአት በተደጋጋሚ ይወድቃል። እንደ ሐዋርያው ቅዱስ ጳውሎስ ሮሜ 7ን እያሰበ ሁሌ በውስጡ ይቆዝማል። አምላኬን ማስደሰት ፈልጋለሁ፣ እግዚአብሔርን የሚያከብር ሕይወት እንዲኖረኝ ፈልጋለሁ። መንፈስ የሚፈልገው በጎ ነገር ነው። መድኃኒታችን እንዳለው እስመ መንፈስ ይፈቱ ወሥጋ ይደክም። መንፈስ ሁሌ በጎን ነገር ይፈልጋል። መንፈስ ሁሌ የተዘጋጀ የነፍሳችን ፈቃድ ያፈቀራትን አምላኳን አውቃ ከእርሱ ጋር በህብረት መኖር።
ይሄ ስጋ ግን ደካማ ስለዚህ ይሄ ወጣት ሁሉ እንዲህ ይያለ ልምድ የሆነበትን የኃጢአት አይነት አንግሶ በውስጡ ይኖራል የመጨረሻው ስቴፕ ይህ ኃጢአት የዚህ ወጣት ልጅ ጾር ነው ጾሩ ይሆናል አባቶቻችን ጾር ይሉታል ኦርቶዶክሳን ፈረጆቹ ደግሞ ፓሽን ይሉታል ኢቪል ፓሽን በውስጣችን ያለ ሁሌም የሚያወድቀን ሁሌም የሚጠለን የግላችን ፈተና አምነን የተቀበልነው ልምድ ያደረግነው ሁሌም የምንወድቅበት ሁሌም የምንሸነፍበት እስቲ እኔም እናንተም ሁላችንም በዚህ ደቂቃ ይሄንን ጥያቄ እንጠይቅ ልምድ ሆነብን ኃጢያታል ኃጢያት ልምድ ሆኖብናል እኛና እግዚአብሔር እንተዋወቃለን ሁሌ ድልም ይነሳን ኃጢያት አንድ ሰው በሲጋራ ሱስ ከተጠመደ ያንን የሲጋራ ሱስ ከህይወቱ ለማውጣት እንዴት አይነት መስዋዕትነት እንደሚያስከፍለው ታውቃላችሁ ኃጢ ልምድ ሆነብን የኃጢያት አይነት ካለ ከህይወታችን ለመቁረጥ ብዙ ትግል ያስፈልጋል ይሄ ጾሬ ነው ይሄ ልምድ ይሄ እኔን በተደጋጋሚ ድል ያደረገኝ ልምድ ሆነብኝ ኃጢያት ነው ስለዚህ ወጣት አንድ ምሳሌ ሰጣችሁ ዝሙትን እንደ ምሳሌ ያደረኩ እንጂ ከሰይጣን የሚመጡ ልምድ ሆኑብን ብዙ የኃጢያት አይነቶች አሉ ትዕቢት ልምዱና ጾሩ የሆነበት ሰው አለ ይሄ ቀደም እንዳልኳችሁ ኃጢያት የስጋ የመንፈስና የአንደበት ተብሎ በሶስት ይከፈላል ስለ ስጋ ኃጢያት በምሳሌ ተነጋግረናል ትዕቢት የመንፈስ ኃጢያት አንድ ሰው በመንፈሱ ትዕቢት ከነገሰ ሰይጣን የተዋረደበትን ኃጢያት ስለሚያውቅ በዚህ እጅግ ደስተኛ ያውም በቅዱሳን አባቶቻችን ገድል ታሪክ በአባ ጳኩሚስ ሕይወት የተነገረ ነገር ነበር አጋንንት እኛን በቀላሉ ሁሉ ድል ስለሚያደርጉን መቼም በስጋ እየተገለጹ አይፈትኑን ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎም ተጽፏል በምድረ በዳ አባ ጳኩሚስን አጋንንት መተው በግልጽ አናግረውት ነበር ይባላል ምን አሉት አንተ ሰውዬ በምን እንደምታሸንፈን ታውቃለህ በምን ይያለ ይሰማቸዋል አንተ ከሰው ተለይተ እህላት በላም እኛም አንበላም አጋንንት ይበላሉ ረቂቃን ፍጥረታት ናቸው እንቅልፍ የለህም ለሊቱን ሁሉ ትተኛለህ እኛም አንተኛም ባህሪያቸው ስላልሆነ በጣም ትጉነ ትሰግዳለህ ትወጣለህ እኛም የምንፈልገውን ሰው ለማጥመድ እጅግ ትጉዎቹ ነን በአንድ ነገር ግን ታሸንፈናለህ አሉት በምን አላቸው በትህትና እየሰማችሁ ነው አጋንንት ውስጥ ትህትና የሚባል ነገር የለም ሁሌ ትዕቢት ነው ያለው ትዕቢት ልምዱ የሆነበት ሰው አለ መንፈስ ውስጥ የነገሰበት ሰው ቁጣ ምሳሌ ነው የምናገር ቁጣ የኔ ጾር ነው በዚህ ድል ተደረገያል አንደበት እሳት ነው ይላል እግዚአብሔር ቃል ይሄ የአንደበት ኃጢያት ነው ሶስቱን ምሳሌዎች አየናቸው የስጋ ኃጢያት የመንፈስ ኃጢያት የአንደበት ኃጢያት ስድብ ሐሜት ፈተናው የሆነበት ሰው አለ በዚህ ምንወድቅ ከሆነ ራሳችንን መጠየቅ አለብን ገንዘብን መውደድ ቅድም ዮሐንስ ከዓለም ነው ይህ ከአባት አይደለም ካላቸው ሶስቱ ነገሮች አንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ አንዱ በገንዘብ መመካት በሚጠፋው በዓለሙ ክብር እግዚአብሔርን መለወጥ ክርስቲያኖች አንድ ነገር እንወቅ በእግዚአብሔር ቦታ ያደረግነው ለእግዚአብሔር ልንሰጥ የሚገባውን ቦታ የወሰደ ነገር በህይወታችን ካለ ያጣውት ከህይወታችን መውጣት አለበት ተቃራኒ ጾታ ሊሆን ይችላል ገንዘብ ሊሆን ይችላል እውቀቱንም የሚያመልክ ሰዋል ያጣውት እውቀታችን ትምርታችን ሀብታችን ሁሉ ነገራችን ለእግዚአብሔር ክብር መሆን አለበት እግዚአብሔርን ማክበር አለበት የሉቃስ ወንጌል ምዕራፍ 12 ላይ ያባለ ጸጋ ሰነፍ የተባለው በሀብቱ እግዚአብሔርን ስላላከበረ እግዚአብሔር የከባለ ጸግነቱ ከእግዚአብሔር ያልሆነለት ሰው ሰነፍ ይባላል የሚል ቃል እናነባለን ስለዚህ በአጭሩ ከሰይጣን የሚመጡብን ፈተናዎች ባህሪያት ይህንን ይመስላሉ ወደ ሁለተኛው ነጥብ ስንሄድ እንዲህ የሚፈትነን ከሚወደን ከአምላካችን ከሞተልን ከጌታችን ሊያወጣን የሚፈልግ ይህ ጠላት ማን
አዎ ሰይጣን ነው ዲያብሎስ ነው ስለዚህ ጠላት ብዙ ነገር እናውቃለን ጠላት የራሱ የሆነ ፍልስፍና አለው ዲያብሎስ የራሱ የሆነ ትምህርት አለ አንድ ነገር እናውቃለን አይደል በእግዚአብሔር ህልውና የማያምኑ ሰዎች ኤቲስት የሚባሉ ሰዎች በእግዚአብሔር ህልውና ስለማያምኑ መንፈሳዊን አምልኮ ስለማያውቁ ሰይጣን የሚባል ነገር አለ ብለው ማያምኑ There is no such thing like devil no milut devil ብሎ ነገር የለም ሰይጣን ብሎ ነገር የለም ብለው ተቀምጠዋል ይሄ የሰይጣን ትምህርት ነው ሰይጣን እንደሌለ አድርጎ ያስተማረው ትምህርት አለ ስለዚህ ተጋድሎ ብሎ ነገር የለም እነዚህ ሰዎች ብዙም ይቀጥላሉ ነፍስም ብሎ ነገር የለም አንድ ሰው ሞተ ማለት ለኤቲስቶች ወይንም የዓለሙን ሳይንስ ለሚያውቁ ሰዎች እገሌ ሞተ ሲባል የሚረዱት ያ ሰው ኤክስፓየር አደረገ ብለው ህልውናው አቆመ ከሞት በኋላ ህይወት የለም ነፍስ የምትባል ነገር የለችም ነፍስ ወደ ሰራዩ ወደ እግዚአብሔር ትመለሳለች የሚለውን ትምህርት አያም ስለዚህ ኦርቶዶክሳዊት ቤተክርስቲያን ስለዚህ ጠላት ምን ትላለች ሰይጣን የለም መቼም አይባልም ስለሱ መጽሐፍ ቅዱስ ምን እንደሚል እናውቃለን ደግሞ ሰይጣን የማይታይ ዝም ብሎ ኢቪል ፎርስ የረቀቀ ፎርስ አይደለም ከቅዱሳን መላእክት ነገር ከቅዱሳን መላእክት ወገን የነበረ ፐርሰን ተብሎ ሊገለጽ አካል ያለው ግን ረቂቅ ሆነ ኃይለኛ ተዋጊና ተቃዋሚ ስለዚህ ከክብሩ የተዋረደ ተቃዋሚ ኦርቶዶክሳዊን አባቶቻችን መጽሐፍ ቅዱስን መሰረት አድርገው ስለ ዓለሙ ብዙ ነገር ይነግሩናል የዮሐንስ ወንጌል ምዕራፍ ይቅርታ ዮሐንስ ራእይ ምዕራፍ 12 ላይ በሰማያት ጦርነት እንደነበር በዲያብሎስና በመላእክቱ መካከል ጦርነት እንደነበር እናነባለን በተለይ ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ትንቢተ ሕዝቅኤል ምዕራፍ 28 ቁጥር 13 ላይ ሉሲፈር የተባለው እንደ ቤተክርስቲያን ትምህርት ሳጥናኤል የሚባለው ከመላእክት ወገን የነበረው እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል እግዚአብሔርን እንዲያከብር ተፈጥሮ በትዕቢቱ ምክንያት እንደ እግዚአብሔር መከበር ስለፈለገ የተዋረደ እንደሆነ አባቶቻችን ያስተምሩናል ስለዚህ መጽሐፍ ቅዱስም እንደመሰከረለት ከእግዚአብሔር ክብር የተለየ ራሱን ያከበረ እንደ አምላክ መመለክ የፈለገ ከእግዚአብሔር ስለተለየ እንዲያውም እንደ አባቶቻችን ትምህርት ሰይጣን ከተዋረደ በኋላ በሱ ቦታ ለመተካት አዳምን ስለፈጠረው በተለይ ቀለሚጦስ የተባለው መጽሐፍ ወሶበያይ ኮትኮ ለዘፈጠረከ ፈጠረህ የንቴ ከሰባ ዘማሬ ወሰባሄ ዲያብሎስ ሆይ ሳጥናኤል ሆይ የፈጠረህን ለማመስገን ፈቃደኛ ባልሆንክ ሰዓት ባንተ ፋንታ እግዚአብሔርን የሚያመሰግን እግዚአብሔርን የሚያከብር ሰውን እግዚአብሔር ፈጠረ ብሏል ለዚህ መጽሐፍ ጻፍ ስለዚህ ሰው የተፈጠረው የዲያብሎስን ቦታ ለመውሰድ ስለሆነ ሁሌም ይጣላት በሰው ልጆች ክብር ምቀኛ ነው የሰው ልጆችን ክብር ማየት አይፈልግም ሞት የገባው ያው መድኃኒታችን ኢየሱስ ክርስቶስን የቅዳሴ መጽሐፋችን ሲያከብር ሞተ ዘዋ በቅናተ ሰይጣን በሰይጣን ቅናት ምክንያት ወደ ዓለም የገባውን ሞት እግዚአብሔር አምላካችን ሆይ በልጅ መምጣት ምክንያት ያንን ሞት አራክ በማለት በመድኃኒታችን በኢየሱስ ክርስቶስ የተገለጸውን የማዳን ሥራ ያደንቃል። ስለዚህ ይህ ጠላት ከክብሩ የተዋረደ ተቃዋሚ ራእይ 12:9 ላይ መላእክቱም ይህ የቀድሞ እባብም ከእርሱ ጋር ተጣሉ ይለናል። ራእይ 9:11 ላይ እርሱም የጥልቅ መልአክ ነው ስሙም በዕብራይስጥ አብዶን በግሪክም ደግሞ አፖሎን ይባላል። ስም ያለው ሁሌም የሚታገል ጠላት ነው። በሌላ መልኩ መጽሐፍ ቅዱስ የዚህ ዓለም ገዢ ይለዋል። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ አሁን የዚህ ዓለም ፍርድ ደርሷል አሁን የዚህ ዓለም ገዢ ወደ ውጪ ይጣላል ብሏል መድኃኒታችን ኢየሱስ ክርስቶስ። በዓለሙ አሰራር ላይ ጊዜያዊ ስልጣን ያለው የራሱን ወጥመድ መዘርጋት ይቻላል
እንዲሁም ኤፌሶን 2:2 ላይ ምና እንደምናነበው አሁን የሚሰራው መንፈስ የተባለ ዓለም ውስጥ ምናየው ወጣ ስንል እንኳን ምናያቸው ነገሮች በሚዲያ ምን ሰማው ነገር ሁሉ እግዚአብሔርን የሚያከብር ሳይሆን ለዚህ ለዚህ ዓለም ገዢ አሰራር የተጋለጠ ስለዚህ ሐዋርያው በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላቸው ነበር የኤፌሶን ሰዎች የራሱ አሰራር ያለው የዚህ ዓለም ገዢና መንፈስ ሌላው ይህ ጠላት የሰው ልጆችን በብዙ መልኩ በግል ይፈትናል ቀደም የተከስኩት ጥቅስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ንቁም ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል እያንዳንዳችንን በግል የሚፈትን ጠላት የእግዚአብሔር ልጆች እንደ መጽሐፈ ኢዮብ አገላለጽ ወደ እግዚአብሔር ዙፋን በቀረቡ ሰዓት ሰይጣንም አብሮ ቀርቦ እንደነበር መጽሐፈ ኢዮብ ምዕራፍ 1 ውስጥ እናነባለን ዓለምን ሁሉ ዞርኳት ነበር ያለው ሰይጣን በዓለሙ መዞር የሚችል በዓለሙ የመላ አይደለም ኦምኒ ፕሬዘንት የሚባለው በዓለም የመምላት ምሉ በኩለህ የመሆን ሁሉንም የማወቅ ስልጣን እግዚአብሔር ብቻ ግን ዓለሙን መቃኘት የሚችል መንቀሳቀስ የሚችል ኢዮብን በግል እንደፈተነው እያንዳንዳችንን በግል የሚፈትን ጠላት ቅዱስ ጴጥሮስ ያ ትልቁን የማዳን ሥራ መድኃኒታችን ኢየሱስ ክርስቶስ እንደሚሰቀል ሲናገር ይህ ካንተ አይሁንብህ በማለት የመዳኑን ሥራ ለማቋረጥ ሲሞክር መድኃኒታችን ኢየሱስ ክርስቶስ አንተ ሰይጣን ከኔ ወግድ ብሎ ተናግሮ ነበር ጴጥሮስን ሳይሆን ተጠግቶ የፈተነውን ያንን የማሰናከያ ቃል ያናገረውን ጠላት ነበር ስለዚህ በግል እኛን የሚፈትን ጠላት ነው በተመሳሳይ መልኩ ስለ ሐናንያና ስለ ሚስቱ ስለ ሰጲራ ቅዱስ ጴጥሮስ ሐናንያ ሆይ መንፈስ ቅዱስን ተዋሽ ዘን ሰይጣን በልብህ ስለምን መላ እንዳለው እናነባለን ስለዚህ በግል እኛን የሚፈትን ጠላት እኛን በግል የሚፈትን ጠላት ካለ ውጊያችን እጅግ ብዙ ትግል የሚያስፈልገው ውጊያ እንደሆነ ሐዋርያው ቅዱስ ጳውሎስ ከነገረ እንዴት እንዋጋ በዋነኝነት ይህን የመጨረሻውን ክፍል ስናይ ልናውቀው የሚገባው ነገር ዲያብሎስ ከዚህ ውጊያ ሰዎች ውጪ እንዲሆኑ ብዙ አይነት የማሳሳቻ ትምህርቶችን ያስተምራል ቀደም እንዳልኳችሁ ሰይጣን የሚባል ነገር እንደሌለ የሚናገሩ የዓለሙን ትምህርት የተማርን ታላቁን የእግዚአብሔር ጥበብ ያላወቁ ሰዎች የእግዚአብሔርን ትምህርት እንደ ሞኝነት የቆጠሩ ሰዎች አሉ። በሌላ መልኩ ደግሞ ክርስቲያኖችም ነን ብለው ራሳቸውን አክብረው በተለይ በቤተ ክርስቲያን ትምህርት አንድ ፔላጄስ የተባለ ሰው የሱን ትምህርት የሚከተሉ ሰዎች እንደሚያስተምሩ ከእግዚአብሔር ምንም አይነት እርዳታ አያስፈልገንም። ራሳችንን እግዚአብሔር ለጠራን ክብር ማብቃት እንችላለን የሚሉ ሰዎች ነበሩ። መድኃኒታችን ኢየሱስ ክርስቶስ ግን ያለ እኔ ምንም ማድረግ አትችሉም ብሎ ያለ እርሱ እርዳታ ውጤታማ መሆን እንደማንችል ነግሮናል። በሌላ መልኩ ደግሞ ሰይጣን የሚያስተምረው ትምህርት አንዳንድ ሰዎች የሚያስተምሩት ትምህርት በተለይ አንድ ጸሐፊ ያው ሰዓታችን እያለቀ ስለሆነ ሪፈረንሶቹ እዚህ ስላሉ እሱን አልናገረው ሮቦቲክ ክርስቲያንስ የሚላቸው መድኃኒታችን ኢየሱስ ክርስቶስ በውስጤ ስለሚሰራ አምላኬ ስለኔ ስለጸለየ መጸለይ ያስፈልገኝ እሱ ስለጾመልኝ መጾም አያስፈልገኝም የሚል አመለካከት ያላቸው ሰዎች አሉ። መጽሐፍ ቅዱስ የሚያስተምረን ባላንስድ የሆነው ትምህርት ሚዛናዊ የሆነው አመለካከት ግን ድል መንሳትን የሰጠን መድኃኒታችን ኢየሱስ ክርስቶስ ነው። ያለ እርሱ ድል አድራጊ መሆን አንችልም። በኋላ የምናያቸው ነጥቦች አሉ። ግን ከኛ የሚጠበቅ ነገር አለ። በተለይ ምንም ማድረግ የለብንም በቃ ጌታ ሁሉንም ነገር አድርጎልናል የሚሉ ሰዎች የሚጠቅሱት አንድ ዝነኛ ጥቅስ አለ። ፊልጵስዩስ 2:13 ስለበጎ ፈቃዱ መፈለግንም
ማድረግንም በእናንተ የሚሰራ እግዚአብሔር ስለዚህ መልካም ነገርን በውስጥ የሚሰራ ለመጸለይም የሚያነቃኝ የሚያበረታኝ በውስጥ ሆኖ የሚሰራ እግዚአብሔር ነው ሁሉን ነገር ክርስቶስ ይሰራልኛል ለሚሉ ሰዎች አለ ፊልጵስዩስ 2:13ን ጠቅሰው በጣም የሚደንቀው ከቁጥር 13 በፊት ቁጥር 12 ላይ ያለውን ቃል ግን አያስተውሉት በፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ደሞ ይላል እግዚአብሔር ቃል ድል ማድረግ ምንችለው በአምላካችን ነው ያለርሱ ድል ማድረግ አንችልም ግን ከኛ የሚጠበቅ ነገር አለ የድህነት ጉዞን ለመጓዝ እየፈራና እየተንቀጠቀጠን እኛ ልንሰራው የሚገባ ስራ ካለ ምንድነው ያ ስራ ቀደም የቅድስና ህይወት ከኛ እንደሚጠበቅ የእግዚአብሔር ቃል መንፈስንም ስጋንም ከመያረክስ ነገር ራሳችሁን ጠብቁ ስላለ ራሳችንን በንጽህና ለእግዚአብሔር ማቅረብ እንዳለብን ተመረናል ስለዚህ ስንዋጋ ትልቁ መሳሪያ ጸሎት በቀደሙ በወታደሩ አለባበስ ያ የእምነት ሰይፍ ተብሏል አንድ ወታደር ሰይፉን ከጣለ በቀላሉ ድል ይደረጋል ማለት ነው ያለ ሰይፍ ጠላትን ድል ያደርጋ ይችላል ክርስቲያኖችም የማይጸልዩ ከሆነ ከአምላካቸው ጋር ያለው ህብረት ሙሉ ለሙሉ ተቆርጧል ማለት ከዚህ በፊት ተናግሬያለሁ ግን ድገመው ጸሎት ለብዙዎቻችን በጣም በሚያሳዝን መልኩ የልምድ ድጋም ነው ይሆን ጸሎት ግን የነፍስ ጣዕም ነፍሳችን አምላካችንን በማሰብ የምትረካበት ስላንድ ገዳማዊ ታሪክ ከዚህ በፊት ተናግሬ ነበር እኛ አሁን ዘበሰማያት ስንል በጣም እያነበነብን በፍጥነት በችኮላ ነው ምንደግመው ይህ ገዳማዊ ግን ጸሎት የህይወቱ ጣዕም ስለሆነ በጸሎት አምላኩን አነጋግሮ ስለማይጠግም እንደ ዳዊት አምላኬ አምላኬ ይገይሳቤ ካምላኬ ወደ አንተ ገሰግሳለሁ ይያለ እንደ ዋልያ ነፍሴም አንተን ተጠማች ይያለ ከእግዚአብሔር ጋር የሚያደርገው ንግግር ስለነበር ስም ብሎ ሲጸልይ አባታችን ሆይ ይል ነበር በበራ እና ጌታ ተገልጾ አሁን ዘበሰማያት ብቻ ተላለ ቀጥል እንጂ ጌታ ያስተማረው ጸሎት ስለሆነ ስም ይቀደስ በለኝ ቀጥል ሲለው የገዳማዊ መልስ ምንድን ነበር ሰማያ አባቴ ብዬ መች ጠገብኩ ቅዱሳን አባቶቻችን እንዲህ ነው የሚጸልዩት ስለዚህ ጸሎት የነፍሳችን ጣዕም ነው ብዙ ጊዜ እየጸለይን በጸሎት እግዚአብሔርን እያከበርን ጸሎት ጠላትን እማንወጋበት መሳሪያ የሆነው ኦርቶዶክሳውያን አባቶቻችን እንዳስተማሩን ስለማንጸልይ ወይንም በጸሎታችን እግዚአብሔርን ስለማናከብር እነዚህ አባቶች ሶስት አይነት ጸሎት አለ ይላሉ የመጀመሪያው ጸሎት የቃል ጸሎት ምን ማለት ነው የመጀመሪያው ሰው ሲጸልይ የሚጸልይ አንደበቱ ያነበልባል መንፈሱ ግን የለም ስንጸልይ ህሊናችን ስንት ቦታ ነው የሚሄደው ስንት ቦታ ነው የሚከራተተው ይሄ የአንደበት ጸሎት ይባላል ከዚህ የተሻሉ ጠንካራ ክርስቲያኖች ደግሞ ሲጸልዩ አንደበታቸው ይናገራል መንፈሳቸው አብሮ ይጸልያል ይሄ ሁለተኛው የጸሎት ደረጃ የአንደበትና የመንፈስ ጸሎት ይባላል የሚጸልየው ሰው የሚናገረውን ያስተውላል የሚናገረውን ያስባል በጸሎት ሰዓት ከሚለው ጋር ይሄም ጥሩ ደረጃ ነው ግን አንድ ነገር ይቀራል ይሄ ሰው ይናገራል መንፈሱ ያስባል የሚናገረውን ነገር ግን ልቡ ፊል ያረጋው እየተግባባን ልቡን አይነካው በውስጡ አይቀጣጠልም ስለዚህ አንድ ነገር ጎድሏል የልብ ጸሎት ስለዚህ ስንጸልይ በአንደበት በመንፈስ እንዲሁም በልብ ነው እምንለውን ነገር እንላለን መንፈሳችን ያስተውላል መንፈሳችን እምንለውን ነገር ያሰላስላል ልባችን ደግሞ ስሜቱን ፊል ያደርጋል ጸሎት የአንደበት የመንፈስ የልብ ህብረት ከሆነ እምንናገረው እምናስበው እሚሰማን ነገር ከሆነ ውጤታማ ይሆናል ባስሊዮስ የተባለው የቂሳሪያ ሊቀጳጳስ ስንጸልይ ምን ምን ማድረግ እንዳለብን በመጀመሪያ እግዚአብሔርን ማክበር ስሙን ማወደስ
መላእክት እግዚአብሔርን እንደሚያከብሩ እናውቃለን። እኛ እግዚአብሔርን ስናመሰግን እንዲህ ስላደረክልኝ ነው የምንለው አይደል? መላእክት ግን ስላደረክልን አይሉ። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ሰማያትከ። ሰማያትና ምድር ከቅድስና የተነሳ የተሞሉ እግዚአብሔር አንተ ቅዱስ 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 ነህ ነው የሚሉት። ይሄ ግሎሪ የሚባለው ለእግዚአብሔር ክብር መስጠት እኛ ከምናውቀው ምስጋና የተለየ። እኛ እንዲህ ስላረክልኝ አመሰግናለሁ ነው የምንል። መላእክት ግን እንዲህ አይሉም። ዝም ብሎ እግዚአብሔርን ማክበር ስሙን ማወደስ። ስለዚህ ስንጸልይ ቢያንስ ስሙን በማክበር እንጀምር ይላል። ከዛ እናመስግን። ሁለተኛው ምስጋና ከመጀመሪያው ክብር መስጠት የሚለየው እንዲህ ስላደረክልን። ብዙ ጊዜ ደግሞ ስላደረክልን ያለን ስንጸልይ ስለ ስራ ስለተለያዩ ነገሮች ስለታላቁ የማዳን ስራ በመድኃኒታችን በኢየሱስ ክርስቶስ ስለተገለጸው ፍቅር እናከብራለን እያልን ምክንያት እየሰጠን ከዛ ኃጢአታችንን እየተናዘዝን መጨረሻ ላይ ድህነታችንን በተመለከተ እምንለው ነገር በማለት መጸለይ እንዳለብን ይናገራል። ሌላው ስንዋጋ እምንዋጋው ኃጢአትን በመቃወም ነው። መጀመሪያ ላይ ይህንን ነጥብ ስለተከስኩት ጥቅሱን ብቻ ተናግሬ አልፋለሁ። ለዕብራውያን ምዕመናን ሲጽፍ ምዕራፍ 12 ቁጥር 2 ላይ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ኃጢአት ሸክም እዚሁ ዕብራውያን ምዕራፍ 12 ወረድ ስትሉ ቁጥር 7 ላይ ኃጢአትን እስከ ደም መፋሰስ ድረስ አልተቃወማችሁም ብሎ የዕብራውያንን ምዕመናን ቅዱስ ጳውሎስ ይገስጻቸዋል። አንድ ነገር ልንገራችሁ። ብዙ ጊዜ ንስሐ ግቡ ሲባል ለዘመናት ሲሰበክልን ንስሐ የሚመስለን ኃጢአትን ለካህን መናዘዝ ብቻ ነው። አትናዘዙ ማለት አይደለም። አንድ ነገር ግን ልብ እንብረ። እውነተኛ ንስሐ የሚጀምረው ኃጢአትን ከመጥላት። እየሰማችሁኝ ነው? እምንሰራውን ኃጢአት ካልጠላ ነው፣ ከልብ ካልተጸጸትን፣ ከልባችን ለመቁረጥ ካልወሰንን ዛሬ ለካህኑ ብንናዘዝ ነገም ደግመን እንመጣለን። ለምን? ያን ኃጢአት ከልባችን አልቆረጥነው። ስለዚህ የንስሐ የመጀመሪያው ደረጃ እውነተኛውም ደረጃ አንድ ሰው ንስሐ ገባ የሚባለው ለዘመናት ድል ያደረገውን ኃጢአት ሲጠላው ከልቡ ለመቁረጥ ሲወስን በኃጢአት ላይ ያለውን አመለካከት ሲቀይር። ኃጢአት ለምሳሌ እግዚአብሔርን ለማያውቁ ሰዎች ፈን እኮ ነው አይደል? በዝሙት መርከስ ፈን ነው፣ ኃጢአት መስራት ፈን። ለክርስቲያኖች ግን ኃጢአት ልዩ ትርጉም ነው ያለው። መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁንና ስለኛ ኃጢአት ውድ ዋጋ ከፍሏል። ውድ ዋጋ የጠየቀ ነው። ስለዚህ ለክርስቲያኖች ኃጢአት እጅግ በጣም ሲሪየስ ነገር። አምላኬ ስለኔ ሞቷል፣ ክቡር ደሙን አፍስሷል፣ ሰውነቴ የእርሱ መቅደስ ነው። በዚህ ሰውነቴ ላይ አምላኬን ማክበር አለብኝ። ሰውነቴን አርክሽ የደሙን ዋጋ ከንቱ ማድረግ የለብኝም ይላሉ ክርስቲያኖች። ኃጢአት እንዲህ የሚገባን ከሆነ ኃጢአት መድኃኒታችን ኢየሱስ ክርስቶስ ያፈሰሰውን ክቡር ደም ከንቱ እንደሚያደርግ ካወቅን ኃጢአትን ለመጥላት አንቸገር። ያኔ ጠላት ድል ይደረጋል። ከዛ ቅዱስ ቁርባንን ለመቀበል ምንም ብዙ ጊዜ ከዚህ በፊትም ተናግረዋለሁ። ኦርቶዶክሳውያን ወጣቶች ቅዱስ ቁርባንን የማንቀበልበት ዋነኛው ምክንያት ኃጢአትን ስላልጠላ፣ በኃጢአት ላይ ድል የማድረግን ህይወት ስላልተለማመድ። ነገ በኃጢአት ብወድቅስ? በዝሙት ብፈተንስ? ዛሬ ቆርቤ እንደገና ብረክስስ? አምላካችን ከኛ ጋር ሲሆን እምናደርገውን ድል አድራጊ ህይወት ከማሰብ ይልቅ በተሸናፊነት ማንነት ራሳችን እንጠራጠራል። አንድ እጅግ ልብን የሚነካ ጥቅስ ልንገራችሁ። ቀድም በነገርኳችሁ ያ ጠላታችን ማን ነው በሚለው ርዕስ ባየነው የዮሐንስ ራእይ ታሪክ ምዕራፍ 12 ላይ ከቀድሞ እባብ ከዲያብሎስ ጋር የተዋጉ መላእክት እነዛ ሰማያውያን ሰራዊት ዲያብሎስን ድል ነሱት ካለ በኋላ ዮሐንስ በራእዩ ምዕራፍ 12 ቁጥር 11 ላይ እነርሱም
ከበጉ ደም የተነሳ ከመስክራቸው ቃል የተነሳ ድል ነሱት። ከምን የተነሳ ድል ነሱት? ከበጉ ደም የተነሳ ድል ነሱት። ኃጢአታችንን ያጠበ የፈሰሰው የመድኃኒታችን ክቡር ደም ነው። ክብርና ምስጋና ለአምላካችን ይሁን። ዮሐንስ በመልእክቱ ሁሌ ወደሙ ለኢየሱስ ክርስቶስ ያነጻነም ሁሉ ኃጣዊ ውስጣችን ህሊናችን አይምሮአችን ለቅዱስ ጳውሎስ አገላለጽ ተረጭቶ የዳንበት የመድኃኒታችን የኢየሱስ ክርስቶስ የፈሰሰው ደም ያ የቀራኔው መስዋዕት አሁንም በቤተ ክርስቲያናችን ዘወትር ይሰዋል። በተለይ ወጣቶች ራሳቸውን ለአምላካቸው ቀድሰው ከእግዚአብሔር ጋር ለመኖር ብዙ ጊዜ የሚያመነቱት ኃጢአትን ስላልጠሉ ነው። ይሄ ርስ ተደጋግሞ ይነገራል። ዛሬ ግን አንድ ጥያቄ ልጠይቃችሁ። ከቅዱስ ቁርባን እንንረቀው ከአምላካችን ተለይተን ጠላትን ድል እንደምናደርግ ስላሰብን መቼም እንደዚህ አይነት የትዕቢት ህይወት ውስጣችን የለም። እግዚአብሔርም ይህንን ከሁላችን ያርቅ። ያለ አምላካችን ድል ማድረግ እንደማንችል እናውቃለን። ግን ከዚህ ህይወት ርቀን ጠላት ዲያብሎስን የስጋ ፈቃድን የዲያብሎስ ወጥመድ የተዘረጋበትን ዓለምን ድል ማድረግ እንችላለን ማለት አንችል። ቤተክርስቲያናችን ይህን ጥቅስ ነግሬያችሁ አበቃለሁ። በቅዳሴ ጸሎት ካህኑ በተደጋጋሚ ለዚህ ምስጢር የበቃ እንዳልሆነ ምንም እንኳን ንጹህ የሆነ ከስጋው ይቀበል ያልሆነ ይቀበል ቢለንም ንስሐ ይገባ ለማለት ነው መልእክቱ። ምን ማለት እንዳለበትም ካህኑ ያስተምር ይላል መጽሐፉ። ለዚህ ምስጢር የበቃ እንዳልሆነ እየተናገረ በቅዱስ ቁርባን አማካኝነት በጠላት ሰይጣን ላይ ስለምናገኘው ድል ካህኑ አአምን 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 ይያለ በቅዱስ ቁርባን ላይ ያለውን እምነት ከመሰከረ በኋላ አንድ የግል ጸሎት ይጸልያል። በግሉ ስለሚለው እኛን ሰማው። ምን ይላል? አምላኬ እግዚአብሔር ሆይ ደስ የሚያሰኝ መስዋዕት የልጅ ሥጋ አነሆ በዚህም ኃጢአቴን አቃልልኝ። ስለእኔ አንድ ልጅህ ሞቷልና ስለእኔ በቀራንዮ የፈሰሰ ንጹህ የሚሆን የመሲህም ደም እነሆ ስለእኔ ይጮሃል። ይህ የሚናገር ደም የኔን የባሪያን ኃጢአት የሚያስተሰርይ ይሁን። ልጅህ ወዳጅህ ስለእኔ ጦርና ችንካርን ተቀብሏልና ደስ ያሰኝህም ዘንድ ታመመ። ስለ እርሱም ልመናዬን ተቀበል። ከዳንኩም በኋላ አሁን ስጋው ደግሞ በሰይጣን ላይ ስለሚሰጠን ድል ከዳንኩም በኋላ ሰይጣን ወደ ልቡና የተመልሶ በፍላጾቹ ወጋኝ። አቤቱ ምህረትን ስጠኝ። ይህ ጠላት ጽኑ ከሳሽ ነውና ኃጢአትንም ምክንያት አድርጎ ገደለኝ። አቤቱ እኔን ከህይወቴ ማሳትን በቃኝ ከማይል ደፋር ጠላት አድነኝ። አቤቱ ንጉሴና አምላኬ መድኃኒቴም የምትሆን አንተ የእኔን የባሪያህን የነፍሴንና የስጋዬን ቁስል አድርቀልኝ። አሜን አትሉ? አምላካችን በስጋው ደሙ ለሁላችንም የሚገባንን ክብር ይሰጠን ዘንድ ፈቃዱ ይሁንልን። መጨረሻ ገጽ ላይ ሶስት ጥያቄዎች አሉ። እነዚህን ጥያቄዎች በቡድን ተከፋፍለን ስለምናነባቸው እኔ አሁን ማንበብ አያስፈልገኝም። በጥያቄዎቹ ላይ የተሰማንን የራሳችንን የግል ስሜት በኋላ ያመላለስን የምንወያይበት ጊዜ ይኖረናል። ካሸናፊዎች እንድንበልጥ ያደረገን ድል ለሰጠን ሁሌም ድል አድራጊዎች ለሚያደርገን ስለኛም ውድ ዋጋ ለከፈለ ለመድኃኒታችን ክብር ምስጋና አምልኮና ስግደት ነው። እግዚአብሔር አምላክ በመምህራችን አድሮ ስላስተማረን ስለመከረን ስለገሰጸን ምስጋና ለሱ ይሁን። አሜን አትሉም እንዴ? አሜን። እግዚአብሔር ስሙ የከበረ ይሁን። መምህራችን ዶክተር ቀሲስ መብራቱ ቀደም ብዬ እንደተናገርኩት ከሚሰጠን ታላቅ አገልግሎት አንጻር እንደዚሁ ደግሞ በራሱ በህይወቱ የሚያስተምረን ነው። በእውነቱ በተለያዩ ነገሮች ማለት ነው ልክ እንደኛ ባለሳሳት እሱ ራሱ ከአዲስ አበባ ቅዱስ ቂርቆስ ቤተክርስቲያን እንደኛው በወጣት ሰንበት ትምህርት ቤት ውስጥ ያገለግለ ነበር። ከዚያም ደግሞ በድቁና ያገለገለ ከዛ ደግሞ በሰዋሶ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቅድስ ስላሴ መንፈሳዊ ኮሌጅ
የመጀመሪያ ዲግሪውን በመያዝ በኢትዮጵያ ቤተክርስቲያን ለረጅም ጊዜ ያገለገለ ከዚያ አልፎ ደግሞ በቶሮንቶ ካናዳ መጥቶ የማስተርስ ዲግሪውን በዚሁ በቲዮሎጂ በመስራት እንደዚሁም ደግሞ ቤተክርስቲያንን በማገልገል ከዚያም አልፎ ደግሞ በዚያው በቶሮንቶ ዩኒቨርሲቲ የዶክትሬት ዲግሪውን በመያዝ ዶክተር ቀሲስ መብራቱ ተብሎ ቤተክርስቲያናችንን በማገልገል ላይ ያለ ነው። የሁለት ልጆች አባት የቤተሰብ መሪ ነው። እግዚአብሔር አምላክ በእውነት መምህራኖች እንደዚህ ከሩቅ ቦታ በሚመጡበት ጊዜ ባለቤታቸውን ልጆቻቸውን ጥለው ነው የሚመጡት እና እኛ ብዙን ጊዜ ሳናመሰግን እንምናልፈው ነገር አለ። ለመምጣታቸው ትልቅ ኃይልና ትልቅ ብርታት ሆነው የማይታዩ እጆች ከኋላ የሚያገለግሉ አገልጋዮች የመምህራን ባለቤትና ልጆቻቸውን እግዚአብሔርን አመስግኑ ስለነሱ። እናቴ ነው ብላችሁ በተለያዩ ጊዜዎች በመንጠራበት ጊዜ ይሄንን ቤተሰብ አስቀምጦ እነሱም ደግሞ ያው በፈቃደኝነት ወደኛ በመስጠት ነውና የሚልኩልን እግዚአብሔር አምላክ ባሉበት ይጠብቅልን በቤታቸው ይግባልን ጸጋውን በረከቱን ያብዛልን ለማለት ወዳለው
በቀጥታ ወደ ተመሰገነ ይሁን በውጭ በኩል ያላችሁ ወደ ውስጥ ገባ ገባ በሉ ቀጥታ ወደ ቀጣዩ መራግብ እንተላለፋለን ከዚያ በፊት ግን በትላንትናው ለት ማንን ያተርፋሉ በሚል የተሰራጨልን ወረቀት አለ ማንን ያተርፋሉ በሚል የተሰጠን ወረቀት አለ በዛ ላይ አምስት ሰው የምታደኑትን አክብባችሁ ስጡ በሚል አሳይመንት ተሰጥቶ ነበር እሱ አሁን እርስ በርሳችን የምንማማርበት በተለየ መልኩ የተለየ ውቀት የምንቀስምበት ነውና ወንድማችን ያብራራ ወደዛ ይወስደናል ማለት ነው በፊት ለፊታችሁ ኮፒ ተደርገው የተላኩ ስዕሎች አሉ በጣም በጠበብት የተሳለ ነውና አህዮቹን አደራ መልሱልን ከኋላ ያልተቀመጣችሁ ቦታ እዚህ አለ ቦታ ቦታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብፁዕ አባታችን ብፁዕ አቡነ መልከጼዴቅ ብፁዕ አባታችን ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን አባቶች የጠቅላላ ጉባኤ አባላት ሆናችሁ ጥሩ ምሳ ጊዜ እንደነበራችሁና ትንሽ የረፍት ጊዜ እንዳላችሁ ይሰማኛል እንደሰማችሁትና እንዳያችሁ ከሆነ ትናንትና በጣም አስቸጋሪ የሆነ ባደኛ በቅጽፈት በአምስት ደቂቃና በአስር ደቂቃ ውስጥ በዚህ ዓለም ውስጥ ስንኖር የምንወስዳቸው ውሳኔዎች በጣም አስቸጋሪና የሚረብሹ መሆኑን መገንዘብ እንችላለን ዞቻችን ይሄን ጥያቄ ሳቀር እንዴ ይሄ ለቤተ ክርስቲያን ጉዳይ መጥተን የማን ነፍስ ይትረፍ የማን ነፍስ አይትረፍ የሚያሰኝ ቃል ለምን ታመጣላችሁ የሚል ጥያቄ ቀርቦልን ነበር ግን ሁሌም የሚያጋጥም ነገር ነው በዓለም ውስጥ ሳለን የምንወስናቸው ብዙ ውሳኔዎች አሉ ኢቭን ወደዚህ ቤተ ክርስቲያን ለጉባኤ ስንመጣ አስበንበታል ወስነን ነው የመጣን ጧት ምን አይነት ልብስ ልንበስ ለማለት ገና በጧቱ ማሰብ እንጀምራለን ውሳኔ የሚወሰንበት ልብስ ትናንትና አልተወሰነም ጧት ነው ወይም አልታጠበም ይሆናል የሚወዱት ልብስ አልታጠበ ይሆናል ግን ተወስኗል በቅርብ ጊዜ ያጋጠመኝ ታሪክ ልንገራችሁ አንድ ጻል ልጅ ያላቸው ባልና ሚስት
ቤታቸው ተቃጠለ። ባልየው ሊቪንግ ሩም ውስጥ ነበር፣ ሴትየዋ ግን ኪችን ውስጥ ነበር። ኪችኑም ዞር ያለ ወደ ኋላ ነበር። እሳቱ ሲቃጠል ባለቤትየው ወንድ የተባለው እየበረረ በውጭ ወጣ። እናትም በኪችን ባለው በር ውስጥ ወጣች። ዞሮ ሲገናኙ ልጅስ አንተ ያመጣው መስሎኝ፣ ልጅስ አንቺ ያመጣሽ መስሎኝ። ልጅ ግን በዛው እሳት ብልቶ። በመቅስፈት ምን ወስዳቸው ውሳኔዎች አሉ። ስለዚህ ይሄ የሚረብሽ ጥያቄ፣ ኤቲካል ጥያቄ ባቀርብላችሁም አይክበዳችሁ። ምክንያቱም በዓለም ናችሁና ውሳኔ ትወስናላችሁ፣ ወደዳችሁም ጠላችሁ። ጥያቄው እንዲህ ነበር። 10 ተሳፋሪዎችን ይዛ የምትሄድ ጀልባ በድንገት ማዕበል ወይም ወጀብ መጣባትና የጀልባ ሹፌር ይቺ ጀልባ መንሳፈፍ የምትችለው 5 ሰዎች ብቻ በጀልባ ሲቀመጡ ነው፣ ካለያ በ5 ደቂቃ ውስጥ ይቺ ጀልባ ተሰምጥና ያስሩን የሚወጣ ተፋለች አለ። ምታስታውስ እንደሆነ የነብይ እግዚአብሔር ዮናስ ታሪክን ካስታወሳችሁ ይሄ ጀልባ የሰመጠው እንዲህ ወጀብና ማዕበል የመጣብን በምንድነው ሲሉ፣ ስለዚህ ይህ ጀልባ መንሳፈፍ እንዲችል ምን መደረግ አለበት? ሰውን ቀንስ ተባለ። ነብይ እግዚአብሔር ዮናስ የለም እኔ ለእግዚአብሔር የተመቸው ስላልሆን እግዚአብሔርን አሳዝኛለሁና እኔን ጣሉኛል። በዚህ አጋጣሚ እንግዲህ ከእናንተ ውስጥ እንደዚህ አይነት የሚያጋጥሙ ጥያቄዎች ውስጥ ከአስሩ ውስጥ እናንተ ናችሁ። አንደኛው መውለጃዋ የተቀረበ እርጉዝ እናት ነች። ሁለተኛው ካህን ነው። ሶስተኛው ለንስሐ በአቅራቢያ ወዳለችው ቤተክርስቲያን የሚጓዝ ሰው ነው። አራተኛ ለካንሰር በሽታ ፍቱን መድኃኒት ሊያገኝ የተቃረበ ሰው ነው። አምስተኛው የ10 ዓመት ህፃን ልጅ ነው። ስድስተኛው አሳ አጥማጅ። ሰባተኛው የተሳፈሩባት የጀልባ ሹፌር ነው። ስምንተኛው የአገሮ መሪ። ዘጠነኛው ጓደኛዋና 10ኛ እርሶ ነው። ይህንን ትንሽ አጠር ያለ ሪሰርች ነው ያደረኩበት። የሚገርማችሁ ነገር ኮግኒቲቭ ቲንኪንግ አቢሊቲያችሁ ምን ይመስላል? ምን ያክል ሮሮች ናችሁ? አመለካከቶቻችሁ በአጭር ደቂቃ በአምስት ደቂቃ ውስጥ ምን አይነት ቆራጥና ፈጣን እርምጃ ትወስዳላችሁ? በዚህ ቆራጥና በጣም አስቸጋሪ ቀውጢ በሆነ ሰዓት የምትወስዱት እርምጃስ ምን ያክል ትክክለኛ ነው? ምን ያክል ሪዝነብል ነው ወደሚል ደረጃ እንደርስና አጠቃላይ ፓርቲሲፓንት የነበሩት ወደ 54 ሲሆኑ ራንደምሊ ነው ከ54ቱ ሴሌክት ያደረኩት to make it more a little accurate scientific research ለማድረግ የሞከርኩ ነው በትንሹ። ስለዚህ ራንደምሊ የተወሰዱ ሰዎችን ወስጃለሁ ማለት ነው። የብዙዎቻችሁ ዲስኳሊፋይ ሆኗል። የሚያሳዝነው ደግሞ ብዙዎቻችን የለም እንዲህ አይነት ጥያቄ አይገባኝም አያስፈልገኝም ብላችሁ ከግማሻችሁ በላይ ጥያቄውን አልሰራችሁት። ጥሩ ነው። ይሄ መቃወምም የለብንም። It's okay. በጠቅላላው እንደነገርኳችሁ ዝርዝሩም ብነግራችሁ በአንደኛ ደረጃ ብዙዎቻችሁ ማትረፍ የምትፈልጉት መውለጃዋ የተቃረበ እርጉዝ እናት ነች። 96%ቻችሁ ብዛኛዎቻችሁ ይችን ሴት ማትረፍ ነው የፈለጋችሁት። ሁለተኛው ደግሞ ለንስሐ በአቅራቢያ ወዳለችው ቤተክርስቲያን የሚጓዝን ሰው ነው ማትረፍ የፈለጋችሁት። ሶስተኛ የ10 ዓመት ህፃን ልጅ ነው ማትረፍ የፈለጋችሁት። አራተኛ ካህናትን ነው ማትረፍ የፈለጋችሁት። አምስተኛ የተሳፈሩባት የጀልባ ሹፌር ነው ማትረፍ የፈለጋችሁት። አብዛኛውን የወሰድኩት የአብዛኛችሁ አመለካከት ይህን ይመስላል። በጣም ደስ ይላል። ራሳቸውን ያተረፉ
አይደለም በጣም ይገርማችሁ ነገር ራስዎን ለማትረፍ የተዘጋጁ ስንት ፐርሰንት እንደሆነ ልንገራችሁ በጣም ይገርማችሁ ነገር 26% ወቻችሁ ራሳችሁን ለማትረፍ የተዘጋጃችሁ ነበራችሁ አንዳንድ ወጭም ያገራቸው መር የሚወድም አልጠፉም እኩል ጓደኛቸውና ራሳቸውን በኩል ለማትረፍ የፈለጉ ሰዎች 26% ይሆኑና መሪያቸውን ለማትረፍ 11% የተዘጋጁ ሰዎች እንዳሉ አይተናል። እንግዲህ ለምንድን ነው ብለን ስንጠይቅ አንዳንድ ሰዎች እየሰጡኝ ልንገራችሁ አንዳንዶቹ ካህናት ያልመረጡበትን ሲነግሩን ለንስሐ የገባ አባት ስለሆነ እግዚአብሔር ምንም ነገር አያደርገውም ብለን ነው ያሉ ሰዎች አሉ። ይሄ ፓሲፈንቱ የገለጹት ነው እንጂ እኔ አይደለሁም እናገረው በትክክል። ለንስሐ እንዲድን በንስሐ የሚሄድን ሰው ባተርፈው ደስ ይለኛል ምክንያቱም በዚህ ምድር በላኛው ምድር እንዲጠፋ አልፈልግም አሉ። ሌላው ደግሞ ሹፌሩ መዋኘት ስለሚችል እጥለዋለሁ እሱ ላይ መውደቅ አለበት ግን ሌላውን ሰው አትርፈዋል ግን ጀልባ እንዴት እንደነሰንጥ አላወቁም። ራሴን አሳልፌ መስጠት አለብኝ ምክንያቱም ክርስቲያናዊ ግዴታዬ ነኝ ግዴታዬ ነው ብለዋል። ሰይ በአጠቃላይ ግን ይህ ትምህርት የሚያስተምረን ምንድን ነው ብዬ ሳስበው ብዙዎቻችን የካህናት አባቶቻችን ህይወት እንደምንወድ ተምሬበታል። እኔ በጣም አደንቃለሁ ጭብጨባ ያስፈልገናል። አባቶችም ደስ ሊላቸው የሚገባው ይሄ በድብቅ የተደረገውን ነገር ሳደርገው የአባቶች ፍቅር እንዳላቸው አይቻለሁ። እግዚአብሔር ይባርካችሁ። ሁለተኛው ውሳኔያችሁ ክርስቲያናዊ አመለካከት መሆኑን በትክክል አይቻለሁ። ሶስተኛው ደግሞ ለሪሰርች ብዙዎቻችን የተዘጋጀን አለመሆናችን ወጣ ያለ ነገር ሲመጣብን አመሯችን የተዘጋጀ አይደለም ኮምፎርታብል አንሆንም። ኢትስ ኦኬ አንዳንዴ እንዲህ አይነት ነገር ብንዘጋጅም የከፋ ነገር አለ ምንማርበት ነገር አለ። አራተኛው ግን ስፒክቸሯን ተመልከቱት። ሁላችንም የተለያየ አመለካከቶች አሉ። በዚህ አጋጣሚ ወንድማችን የኔ ነህ ሰባኪም ብቻ ሳይሆን ሳሊም ነው ስለዚህ ይሄን ስል ተመልከቱት። ሁለት አህዮች ያሉት ገበሬ አህዮቹን ጭኖ ሲጓዝ እንደነበረ የሚሄድበት መንገድ ላይ ደከመውና ካንዲት መንደር መጠጋት ነበረበት። ስለዚህ አህዮቹ ሩዋቸዋልና አህዮቹን እግራቸውን አሰራቸውና አንዳንድ እግራቸውን አሰራቸውና ይልቀሙ ተዋቸው ለተዋቸው ብሎ ለቀቃቸው። ሁለተኛው ላይ መጣል። ሶስተኛው አህዮቹ ያዩትን ሳር ብቻ በማያታቸው አንደኛው በሰሜን በኩል ያለው በሰሜን ይሄዳል በደቡብ ያለው ወደ ደቡብ ይሄዳል። ግን ብዙ ጊዜ ከመፋጨታቸው የተነሳ እግራቸው ቆሰለ ደከማቸውና ማረፍ ጀመሩ። እዚህ ላይ መጣያቸው አራተኛው እስከ ስላ ማረፋቸው ነው። ልክ ሲያርፉ ዞር ሲል ለካ በሰሜን በኩል ሳር አለ አለ በደቡብ የነበረው ሰው። በደቡብ በኩል ያለ ሰው ለካ በሰሜን በኩል ሳር አለ አሉና ኦኬ ስለዚህ ሌትስ ጎ ቱጌዘር እግራችን ተሳስሯል ስለዚህ የታሰሩት እግሮች ተያይዘው ወደ ሰሜን ሄዱ በሰሜን ያለውን ሳር በሉ ወደ ደቡብ ሄዱ ወደ ደቡብ በኩል ያለውን ሳር አለ። ቀድም እንዳየነው የተለያየ አመለካከቶች አሉ። ቤተክርስቲያናችን እየፈረሰች ያለችው የኔ ሐሳብ ትክክለኛ ነው የኔን ካልተቀበልነው ትክክል አይደለም የሚል ነው። እኔ ያላወቃሁት እንጀራ አይደለም እኔ ያላረስኩት እህል ወይም ደግሞ እኔ ያላስኩት ገበሬ እኔ ያላስኩት በሬ አይደለም እኔ ያላስተማርኩት ትምህርት አይደለም። በማንም ትምህርት ቢሰጥ የለም የኔ ነው። ሌሎቻችንም እንደዚህ አይነት አመለካከት አለ። ግን ሰዎች ላንድ ጥያቄ ላንድ ነገር የተለያየ ነገር ሲመጡ ትክክል ነው ብለን እንቀበለው የሱንም ቪው እንቀበለው። ቤተክርስቲያናችን ከመፍረዛችን በፊት እስኪ እንየው። አምስት የተለያየ ሐሳቦች ቢቀሩ አምስቱን እንቀበል ግን ከአምስቱ ውስጥ አንዱ ለጊዜው አስፈልጋጊ በመሆኑ የተነሳ አንዱን እንምረጣ።
በዚህ የተነሳ ቤተክርስቲያናችን እናተርፋለን። ምክንያቱም ከዚህ ካመለካከቶቻችን የተለያየ አመለካከቶች አሉና። ስለዚህ የሚያስተምረን ይህ ትምህርት የወሰነው ውሳኔ በተቻላችሁ መጠን በሰንበት ትምህርት ቤት አለመግባባት ሲመጣ እንኳን ሁላችንም ሐሳቡን ተቀብለን ዛሬ የሚሰራውን ሐሳብ ተቀብለን ነገ የሚሰራውን ደግሞ ሁለተኛ እናደርገው ነው። በጣም አመሰግናለሁ። ወስብሐት ለእግዚአብሔር።